የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ ይህ ዘመኑን እነዋጅ በሚል ርዕስ በተወሰኑ ጊዜያቶች ውስጥ ስላለንበት ዘመንና እግዚአብሔር ከህዝቡና ከኛ የሚፈልገው ምን እንደሆነ አብረን ዘመኑን በማዋጀት እንድናጠና ይህንን ፕሮግራም ይጀላችሁ ቀርቤ ያለው ዘመኑን እነዋጅ ወንድሞቼና እህቶቼ መጽሐፍ ቅዱስ ዘመኑን እንወቅ ይላል ዘመኑን እወቁ ይላል ዘመኑን እወቁ ምክንያቱም ያለንበት ያለንበት ሁኔታ ምን እንደሆነ ማወቅ እና ለክርስቶስ ኢየሱስ ምጽት ምን ያህል እንደቀረብን መገንዘብ እጅግ በጣም አስፈላጊ ነገር እንደሆነ ነው መጽሐፍ ቅዱስ የሚናገረው ዘመኑን ማወቅ ዝም ብሎ ለማወቅ አይደለም ይሄ እንደዚህ አይነት ዘመን ነው ምናምን ለማለት አይደለም በሮሜ ምዕራፍ 13 ላይ ቁጥር 11 ላይ እንደሚናገረው ምን ይላል ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ካመናችሁበት ጊዜ ይልቅ መዳናችን ወደኛ ቀርበዋልና ይላል ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርበዋልና ይላል መዳናችን የሚለው ከኃጢአትና ከዚህ አለም ለመጨረሻ ጊዜ የምንገላገልበት ጊዜ ካመንበት ጊዜ የበለጠ አሁን እንደቀረበ መረዳት እንዳለብን ነው የሚናገረው ከዛ በኋላ ይህንን ከተረዳም በኋላ ምንድን ነው ማድረግ ያለብን ሮሜ ምዕራፍ 13 ቁጥር 11 ላይ እንደሚናገረው ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርበዋልና ነው የሚለው ስለዚህ ወንድሞቼ እና ዘመኑን ካወቅም በኋላ ከእንቅልፍ መነሳት ይኖርብናል እጅግ በጣም እጅግ በጣም አርጌ ልናገረው እንፈልጋለሁኝ በዚህ አሁን ባለንበት ዘመን ክርስቲያናቶች ዘመኑን መጽሐፍ ቅዱስ እየነገራቸው ጊዜውን እያሳወቃቸው ኢግኖር አድርገው ወይም ዘግተው ለጥ ብለዋል ከእኔ ጭምር ሁላችንም ተኝተናል ስለዚህ አሁን የምንቀልድበት ወይም በእንቅልፍ የምናጎላጅበት ጊዜ አይደለም ወንድሞቼ ናቶቼ ዛሬ አሁን ከእንቅልፍ የምንነሳበት ሰዓት ነው ስለዚህ ይህንን መልእክት ሰምተን ከእንቅልፋችን ልንነሳ ያስፈልጋል ወንድሞቼ ናቶቼ ከእንቅልፍ የምትነሱበት ሰዓት አሁን ደረሰ ደርሷል ስለዚህ ታላቅ መነቃቃት ያስፈልገናል ታላቅ የመነቃቃት ዘመቻ ያስፈልገናል ታላቅ የሆነ የመጨረሻው የክርስቶስ ኢየሱስ ምጽት ንቅናቄ ዛሬ መነሳት ይኖርበታል ዛሬ መጀመር ይኖርበታል ስለዚህ በመላው ዓለም የምትገኙ ወንድሞቼ ና እህቶቼ ክርስቶስ ኢየሱስን ለመቀበል የመጨረሻውን ንቅናቄ ለማድረግ ዛሬ መነሳት አለብን የጀነራል ኮንፈረንስ የሰባተኛ ቀን አድቬንቲስት ቤተ ክርስቲያን ፕሬዚዳንት ይህንም በማስመልከት እጅግ በጣም እጅግ በጣም ወቅታዊ የሆነ መልእክት እንዳስተላለፉ ይህንን መልእክት እንደሰማችሁ ተስፋ አረጋለሁኝ እና መዘጋጀት አለብን ለምን አሉ ለጌታችን ለኢየሱስ ክርስቶስ ምጽት ልንዘጋጅ ያስፈልገናል እና ሁላችንም ሬዲ ዝግጁ መሆን እንደሚገባን መጽሐፍ ቅዱስ ይነግረናል ጊዜው ይነግረናል ስለዚህ ወንድሞቼ እና አቶቼ ቴዲ ዊልሰን የጀነራል ኮንፈረንስ የአድቬንቲስ ቤተክርስቲያን ዓለም አቀፍ ቤተክርስቲያን ፕሬዚዳንት ሲናገሩ ሳለ የምናያቸው ነገሮች በሙሉ በአለም ላይ እያየናቸው ያሉ ነገሮች በሙሉ አሁን እየተከሰቱ ያሉ ነገሮች በሙሉ እንድንዘጋጅ ተነስተን እንድንዘጋጅ የሚጋብዙ ናቸው ብለው ተናግረዋል እኔም በዚህ መልእክት እጅግ በጣም አርጌ እስማም አለውኝ ስለዚህ የጌታ ኢየሱስ ክርስቶስ ምጽት ቅርብ ነው አሁን ቅርብ ነው ወንድሞቼ እናቶች በዚህ ዘመን ነው ስለዚህ ደስ ሊለን ይገባል ይሄ ትልቅ የምስራች ነው ወንድሞቼ እናቶች ይሄንን ዘመኑ እያሳየን ያለው ዘመኑ ይሄንን እየተናገረን ያለው የክርስቶስ ኢየሱስ ምጽት ቀርቧል በእኔና በእናንተ ዕድሜ ውስጥ ሊሆን ትንሽ ነው የቀረው ወንድሞች እናቶቼ ልንነሳ ያስፈልገናል ይሄ በአለም አቀፍ ደረጃ ብዙ ወንድሞችና አገልጋዮች ይህንን እውነት ነው ከፍ ከፍ እያደረጉ ያሉት በተደጋጋሚ ልዩ የሆነ ሜሴጅ ወይም ስፔሻል ሜሴጅ ያስተላለፉት ፕሬዚዳንት ቴዲ ዊልሰን ንቁ ተነሱ ዝግጁ ሁኑ የሚል መልእክት ነው እና ይህ መልእክት እየደወለ ነው ደውሉ እየደወለ ነው ከእንቅልፍ የምንነሳበት ሰዓት አሁን ደርሷል ሌሎችም ወንድሞችና አገልጋዮች ይህንኑ መልእክት ነው እያስተላለፉ ያሉት ተነሱ ዝግጁ ሁኑ ምን ለማድረግ ጌታ ኢየሱስ ክርስቶስን ለመቀበል ተዘጋጁ ምክንያቱም ክርስቶስ እንሆ ዛሬ በደጅ ቀርቧል ሁሉም ምልክቶች የሚያሳዩት የጌታችን የኢየሱስ ክርስቶስ ምጽት እጅግ በጣም እንደቀረበ በደጅ እንደቀረበ ነው የሚያሳየው ለዚህ ብዙ መረጃዎች አሉን ከመረጃዎቻችን ትልቁ መረጃችን መጽሐፍ ቅዱስ ነው መጽሐፍ ቅዱስ ይሆናል ብሎ ጌታችን ኢየሱስ ክርስቶስ በመጨረሻ ዘመን ይሆናል ብሎ የተናገራቸው ትንቢቶች በሙሉ እያንዳንዳቸው እየተፈጸሙ እንደሆኑ እናያለን ስለዚህ የጌታችን የኢየሱስ ክርስቶስ ምጽት ዛሬ እጅግ በጣም ቀርቧል ስለዚህ ከእንቅልፍ የምንነሳበት ሰዓት ደርሷል ደርሷል ማንቀላፋት ችላ ማለት ሊኖረን አያስፈልግም ስለዚህ የጌታችን የኢየሱስ ክርስቶስን ምጽት ለመገናኘት ዝግጁ ያስፈልገናል ዝግጁ ልንሆን ያስፈልገናል ብዙ ጊዜ ዝግጁ ሆኖ ዝግጁ ሆኖ ይባላል ግን ምንድን ነው የምንዘጋጀው የሚል ጥያቄ ያነሳሉ በአድቬንቲስት ዓለም አቀፍ ሬዲዮ ላይ ይህን መልእክት በማስተላልፍበት ጊዜ አንድ እህት ደወለችና አነጋገረችኝ ፓስተር ተዘጋጁ ብለሃል ነገር ግን ምንድን ነው የምንዘጋጀው የሚል ጥያቄ ነበር የጠየቀችው በኢዮኤል መጽሐፍ ላይ ሄደን ስንመለከት በኢዮኤል ምራፍ ሁለት ቁጥር አንድ ላይ እንደዚህ እናነባለን የእግዚአብሔር ቀን መጥቷልና እርሱም ቀርበዋልና በጽዮን መለከት ንፉ በቅዱሱ ተራራ ላይ እሪ ይበሉ በምድርም የሚኖሩ ሁሉ ይንቀጥቀጡ የእግዚአብሔር ቀን ዋል የእግዚአብሔር ቀን መጧዋልና እዚህ ላይ እንደሚናገር ከሆነ የእግዚአብሔር ቀን የእግዚአብሔር ቀን መጧዋል እርሱም ቀርበዋል ስለዚህ ይህንን ጉዳይ ዝም አትበሉ አሁን ይሄ መንፈስ ቅዱስ በውስጤ ሲቃትት እና በውስጤ ሲናገረኝ ረፍት ሲነሳኝ የነበረውን መልእክት ነው ዛሬ በፊታችሁ ይዤላችሁ እየቀረብኩት ስለዚህ መንፈስ ቅዱስ ይህንን የኢየሱስ ክርስቶስ ምጽት ወይም የጌታ የእግዚአብሔር ቀን መቅረቡን ዝም አትበል መለከት ንፋ ተናገር እሪበል በል ምክንያቱም ምድር በሙሉ መስማት ይኖርባታል ክርስቶስ ኢየሱስ በደጅ እንደቀረበ ይህንን መስማት ይኖርበናል ወይም መናገር ይኖርብናል ለምን ብንል የእግዚአብሔር መረጃ ስላለን ነው በተለይ የትንቢቶች መረጃ የሚያረጋግጡት ጌታችን ኢየሱስ ክርስቶስ እጅግ በጣም እንደቀረበና እንደመጣ ነው የሚያሳዩን ወንድሞቼ እናቶች በተለይ ለምሳሌ በዳንኤል መጽሐፍ ላይ በዳንኤል ምዕራፍ ሁለት የተጠቀሰው ትንቢት የጥንታዊው ንጉሥ ህልም ይሄ በተደጋጋሚ አጥንተነዋል እና ዛሬ የት እንዳለን ይናገራል የዚህ የህልም ፍቺ የመጀመሪያው ራሱ ወርቅ ነበር ባቢሎን መንግስት ከክርስቶስ ልዕለት በፊት አልፈዋል የሜዶን ፋርስ መንግስት ከክርስቶስ ልዕለት በፊት አልፈዋል የግሪክ መንግስት ከክርስቶስ ልዕለት በፊት አልፈዋል ከዛ በኋላ ብረት የሆነው የሮም መንግስት የሮም መንግስት ከክርስቶስ ልደት በኋላ እስከ መቶ ዓመት ድረስ የቆየና ዓለምን አንድ አርጎ የገዛ አልፈዋል አሁን ያለነው የመጨረሻው እግሩ ላይ ወይም የመጨረሻው የተከፋፈለ መንግስት ላይ ያለነው እና የተከፋፈለ መንግስት እኩሉ ደካማ እኩሉ ብርቱ የሆነው የመጨረሻው እግር ላይን ያለ ነው ሮም ባቢሎን አልፏል ሜዶን ፋርስ አልፏል ግሪክ አልፏል ሮም አልፏል አሁን የተከፋፈለ መንግስት ላይ ነው የምንገኘው ቀጥሎ የሚሆነው መጽሐፍ ቅዱስ ሲናገር እግሮቹ ጣቶቹ ከፊል ብረትና ከፊል ሸክላ ሆነው እንዳየህ እንዲሁም የተከፋፈለ መንግስት ይሆናል አሁን ያለንበት የተከፋፈለ ዘመን መንግስት ዘመን እንደሆነ እናያለን ይህንን በታሪክ ውስጥ ተመልክተናል ዓለምን አንድ ለማድረግ ዓለምን ጨብጦ በአንድነት እንደ ባቢሎን እንደ ግሪክ እንደ ሜዶን ፋርስ ለመምራት ብዙዎች ተነስተው ነበረ በእኛ ዘመን በመጨረሻ ዘመን ሂትለርም ተነስቶ ዓለምን አንድ አድርጎ ለመግዛት ሞክሮ ነበር በመጨረሻ ከሱ በፊትም ብዙዎች ነናፖሊዮን ሌሎችም ሁሉ ሞክረው ነበር ነገር ግን እግዚአብሔር ቃል ተናግሯል የእግዚአብሔር ቃል የተከፋፈለ መንግስት ይሆናል ብሏል በዛ መሰረት የተከፋፈለ መንግስት ላይ እንደደረስን እንመለከታለን አሁን እስቀጥሎ የሚሆነው ምንድን ነው እዚህ እኩሉ ሸክላ እኩሉ ብረት በጣም ከባድ የሆኑ ታላላቅ አገሮች እንዳሉ በአለም ላይ እንዲሁም ደግሞ ደካማ የሆኑ ታዳጊ አገሮች እንዳሉ እንመለከታለን በዚህ ዘመን መጽሐፍ ቅዱስ ሲናገር ምን ይሆናል በእነዚህ ነገስታት ዘመን የሰማይ አምላክ ፈጽሞ የማይፈርስና ለሌላ ህዝብ የማይሰጥ መንግስት ይመሰርታል ወንድሞቼና እህቶቼ በእኛ ዘመን በተከፋፈለ ዘመን ከአራት መቶ ዓመት ጀምሮ ዛሬ እስከ 2022 በፈረንጆች አቆጣጠር ደርሰናል ይህንን ሁሉ ጊዜ እግዚአብሔር ታግሷል አሁን ግን መንግስቱን የሚመሰርትበት ጊዜ እጅግ ቀርቧል ከነዚህ ይላል በዳንኤል ምራፍ 2 ቁጥር 44 ላይ ከነዚህ መንግስት ሁሉ እነዚህን መንግስት ሁሉ ያደቃል እስከ መጨረሻም ይፈጫል ይህ መንግስት ራሱ ግን ለዘላለም ጸንቶ ይኖራል አሜን ሃሌሉያ ጌታችን ኢየሱስ ክርስቶስ ለዘላለም ጸንቶ የሚኖር መንግስት ይዞልን እየመጣ ነው ዲንጋው እየመጣ ነው በጣም ቀርቧል ወንድሞቼ ናቶቼ ክርስቶስ ኢየሱስ እየመጣ እንደሆነ ልናውቅ ያስፈልጋል ቀርቧል ወንድሞቼ ናቶቼ ስለዚህ ለዚህ ምጽት መዘጋጀት ይኖርብናል ዲንጋው ወደኛ እየመጣ ነው የክርስቶስ ኢየሱስ መንግስት እየቀረበ ነው እየቀረበ ነው ወንድሞቼ ና ይህ ህልም አለ በዳንኤል ምራፍ ሁለት ቁጥር አርባ አምስት ላይ ህልሙም እውነት ነው ትርጓሜውም የታመነ ነው ከዚህ በላይ በታሪክ የተረጋገጠ በዳንኤል ትንቢት የታየው ነገር እንደተፈጸመ መጽሐፍ ቅዱሳችን ይነግረናል ይህ አንዱ ማረጋገጫችን ነው መጨረሻ ላይ እንዳለን ቀጥሎ በዳንኤል ምራፍ ሰባት ላይ ይህንኑ ህልም ይህንኑ ራይ ያጠናክረዋል በዳንኤል ህልም ደግሞ እነዚህ የባቢሎን መንግስት የግሪክ የሜዶን ፋርስ ና የሮም መንግስት በዘመናቸው እንደ በታሪክ ተመዝግቦ እንመለከታለን እና ከ605 እስከ 538 ከክርስቶስ ልደት በፊት ባቢሎን ከዛ በኋላ ሜዶን ፋርስ ከ539 እስከ 331 ከክርስቶስ ልደት በፊት ከዛም ግሪክ ከ331 እስከ 168 ከክርስቶስ ልደት በፊት ከዛ በኋላ ሮም ከ168 ከክርስቶስ ልደት በኋላ 476 ኤዲ ከክርስቶስ ልደት በኋላ ይሄ ልክ መጽሐፍ ቅዱስ እንዳለው ተፈጽሟል ወንድሞቼ ናእህቶች ዛሬ መጽሐፍ ቅዱስ እውነት መሆኑን የታሪክ ተመራማሪዎችና የጥንት ነገር የሚቆፍሩ የባቢሎንን ግንብ ባገኙ ጊዜ በጣም የሚገርም ነው የባቢሎን መንግስት አርማ አንበሳውን ከዛ ላይ አግኝተውታል ቱሪስቶች እየጎበኙት ነው እግዚአብሔር የተናገረው እውነት ነው የሜዶን ፋርስ መንግስት ሶስቱን መንግስታት እንዴት አድርጋ እንዳደቀቀች በታሪክ ውስጥ ተጽፏል የግሪክ መንግስት ታላቁ አሌክሳንደር ከወደቀ በኋላ አራት ራሶች አራት መኮንኖች ተነስተው አለምን እንዴት እንደመሩ በትክክል ይነግራል በዳንኤል ምዕራፍ 8 ቁጥር 20 እና አንድ ላይ በጣም የሚገርም ነገር በቃል በቀጥታ ተጠቅሶ ተጽፎ እንመለከታለን እንደዚህ ይላል ባየው በአውራው በግ ላይ የነበሩ ሁለት ቀንዶች ሜዶን ሜዶንና ፋርስ ነገስታት ናቸው አውራ ፍየል የግሪክ ንጉስ ነው በሃይኖቹም መካከል ያለው ታላቁ ቀንድ የመጀመሪያው ንጉስ ነው አሌክሳንደር ታላቁ አሌክሳንደር እንደሆነ ተጽፏል ይሄ አሌክሳንደር ከመወለዱ በፊት ነው የተጻፈው ይሄ ሜዶን ፋርስ መንግስት ከመምጣቱ በፊት ነው ለዳንኤል ራዩ የተገለጸለት ከዛም በኋላ ዳንኤል በትክክል ህልሙን ያየውን ህልም በእውን በታሪክ ውስጥ ደግሞ ተመዝግቦ እንመለከታለን ታላቁ አሌክሳንደር የቀንዱ እንደሆነ በሰላሳዎቹ አመቱ ይሄ ድንገት ቀንዱ ተሰበረ ይላል የፍየሉ ቀንድ ድንገት ተሰበረ ይላል እና በጣም ታዋቂ በነበረበት ጊዜ ሳቅ በድንገት እንደሞተ አሌክሳንደር ታሪኩ በተመዝግቦ እናያለን መጽሐፍ ቅዱስ ትክክል መሆኑን ይሄ ያሳየናል ሜዶንን በግ እንደሚሆን ሁለት ቀንድ ያለው ግሪክ አንድ ቀንድ ያለው መንግስት እንደሚሆን በትክክል ተናገረ መጽሐፍ ቅዱስ መጽሐፍ ቅዱስ የተናገረው በታሪክ ተረጋገጠ የኢየሱስ ክርስቶስ መጽሐትም እንዲሁ የተረጋገጠ ነው እግዚአብሔር የተመሰገነ ይሁን ሌላው በጣም የሚያስደንቀው ትንቢት የ2300 ቀን ትንቢት ነው በጣም የሚያስገርመው ይህ 2300 የሚጀምረው ኢየሩሳሌም መጠገን ከምትጀምርበት ከ457 ዓመት ጀምሮ እንደሆነ መጽሐፍ ቅዱሳችን ይነግረናል ታሪክ ይነግረናል ከዛ ጊዜ ጀምሮ ትንቢቱን በምተነተኑበት ጊዜ 490 ዓመት ለእስራኤል ህዝብ የተሰጠ የመጠበቂያ ጊዜ ያሳየናል ከዚህ 490 ዓመት ውስጥ ደግሞ አንዱ ሱባኤ ለሁለት እንደተከፈለ እንመለከታለን የመጨረሻው ከ69 ሱባኤ የመጨረሻው ሳምንት ለሁለት እንደተከፈለ ይሄም በትክክል ሶስት ዓመት ተኩል ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ያስተማረበት ሰባት ለሁለት ሲካፈል ሶስት ዓመት ተኩል ይሆናል ከዛ በኋላ አንድ ጌታ ኢየሱስ ክርስቶስ የተሰቀለበት በሱባኤው መካከለኛ ስለሚል በ31 ዓ ምት እንደሆነ ያሳየናል ክርስቶስ ከተሰቀለና ወደ ሰማይ ካረገ ከሶስት ዓመት ተኩል በኋላ ስጢፋኖስ የተወገረበት 34ተኛው ዓመ ምት ይመጣና ለሐዛብ ወንጌል የተሰበከበት እንደሆነ እንመለከታለን ስለዚህ 49ውን ስንቀንስ ከ2300 ላይ የምናገኘው 1844ን የፍርድ ምርመራ የተጀመረበት ታላቁ ጩኸት የተጮህበት ጊዜ እንደሆነ 1844 በታሪኩ ውስጥ በደንብ እናያለን ይህ ትንቢት በትክክል ኢየሱስ የተጠመቀበትን 27ተኛውን ኤዲ ክርስቶስ ኢየሱስ የተሰቀለበትን 31ኛውን ኤዲ እንደገና ከሞተ በኋላ ስጢፋኖስ የተወገረበትን 34ተኛውን ኤዲ በትክክል ለይቶ ያሳየ የተረጋግ ቅጠትም ቤት ነው ስለዚህ ጌታ ኢየሱስ ክርስቶስ ደግሞ በመጨረሻ እንደሚመጣ የተረጋገጠ መሆኑን ከዚህ እውነተኝነት ላይ ተነስተን መናገር እንችላለን ወንድሞቼ ና ከ1844 በኋላ እግዚአብሔርን ፍሩ ክብርም ስጡት የፍርዱ ሰዓት ደርሷልና የሚለው ስብከት እነሆ እየተሰበከ ነው ያለው የፍርዱ ሰዓት እንደደረሰ ዛሬ መጽሐፍ ቅዱስ እያስጠነቀቀነ ያለው ይህ መልእክት በሳተላይት በተለያየ መንገድ ለዓለም እየተሰራጨ ነው ያለው ወንድሞቼ ና በትክክልም የፍርዱ ሰዓት ደርሷል በራ ዮሐንስ ምዕራፍ 19 ቁጥር 14 እስከ 16 እንደዚህ ይላል አየሁም እነሆ በፊቴ ነጭ ደመና ነበረ በደመናውም ላይ የሰው ልጅ የሚመስል ተቀምጦ ነበረ እርሱም በራሱ ላይ የወርቅ አክሊል ደፍቶ በእጆቹም ስለታም ማጭድ ይዞ ነበረ ሌላም መልአክ ከመቅደስ ወጥቶ በደመና ላይ ለተቀመጠው የአጨዳው ሰዓት ስለደረሰ ማጭድህን ይዘህ እጨድ ማጭድህን ይዘህ እጨድ የምድር መከር ደርሷልና ሲል በታላቅ ድምፅ ጮኸ ወንድሞቼ እናቶች ላረጋግጥላችሁ መንፈስ ቅዱስ ለልቤ የሚነግረውን በዚህ ሰዓት ልነግራችሁ እወዳለውኝ ዘመኑ ቀርቧል የመታጨጃው የመከሩ መታጨድ ጊዜ ደርሷል የምድር መከር ደርሷል በይህ የተረጋገጠ ቃል ነው ወንድሞቼ ናቶቼ ዛሬ የምናየው ሁሉ ከበቂ በላይ ሆኗል ምክንያቱም ጌታችን እግዚአብሔር በኖ ዘመን የነሆን ዘመን ክፋት በተመለከተበት ጊዜ ልቡ እጅግ በጣም አዘነ ሰው ልጅ መፍጠሩንም ተጸጸተ ይላል መጽሐፍ ቅዱሳችን ስለዚህ ምድርን ለማጥፋት ወሰነ የዛን ጊዜ ለምን ወሰነ የሰው ልጅ ክፋት እጅግ ስለበዛ ነው የሚለው መጽሐፍ ቅዱስ ከዛ ጊዜና ከአሁኑ ጊዜ ምድር ለመታጨድ ወይም የሰው ልጅ ክፋት የመጨረሻ ደረጃ መድረስ የትኛው የሚበልጥ ይመስላቸዋል ወንድሞቼ ና እህቶቼ ይህኛው ይበልጣል ራ ዮሐንስ ምዕራፍ 14 ቁጥር 16 እንደዚህ ነው የሚለው ስለዚህም በደመና ላይ የተቀመጠው ማጭዱን ወደ ምድር ሰደደ ምድርም ታጨደች ወንድሞቼ ና ዛሬ ምድር ልትታጨድ የመጨረሻው ጊዜ ላይ ደርሰናል እነሆ ቶሎ እመጣለሁ ዋጋዬ በእኔ ዘንድ አለ ለእያንዳንዱም እንደ ሥራው መጠን እከፍለዋለሁ ወንድሞቼ እህቶቼ ዛሬ ይህንን አስቸኳይ መልእክት በዚህ በተለያዩ መገናኛ መሳሪያዎች በምልክበት ጊዜ ጌታ ኢየሱስ ክርስቶስ እንዳለው ሁሉም ምልክት እንደተፈጸመ የዓለም መጨረሻ ምልክት ሁሉ እንደተፈጸመ ለደቀ መዛሙርቶቹ እንደነገራቸው እንዲሁም ደግሞ ዛሬ ለእኛ ይነግረናል ምንድን ነው ያለው ነው ብዙ ሐሰተኛ ነቢያቶች በስሜ ይመጣሉ አለ መጠዋል ጦርነት የጦርነት ወሬ ትሰሙ ዘንድ ይገባቸዋል ይህ ሊሆን ግድ ነው ተጠበቁ መጨረሻው ግን ገና ነው ብሏል የጦርነት ጦርነት ወሬ እየሰማን አደለም ወይ ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል ረሃብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል ይሆነ አይደለም ወይ ስለዚህ ዛሬ ያለነው ጊዜ ምንድን ነው ዛሬ ያለንበት ጊዜ በራ ዮሐንስ በማቴዎስ ምዕራፍ 24 ቁጥር 8 እነዚህ ሁሉ የምጣር መጀመሪያ ናቸው የምጣር መጀመሪያ ናቸው ሐሰተኛ ክርስቶሶችና ሐሰተኛ ነቢያቶች ፈልተዋል ቅርብ ጊዜ በኬንያ ኢየሱስ ነኝ ብሎ የጎበኘው ሰው ነው እና በጣም የሚያስደንቅ ነው ሰዎች ሁሉ አምነው ከሱ ጋር ፎቶግራፍ እየተነሱ ሲለቁ ነበረ ብዙዎች እኔ ክርስቶስ ነኝ ክርስቶስ ነኝ ነ ያለው ክርስቶስ ነኝ ያለው በአለም ላይ እጅግ በጣም ብዙ ሀሰተኛ ነቢያቶች ተነስተዋል በሀገራችንም እንደዚሁ እጅግ በጣም በድፍረት እስከ መናገር ድረስ ሁሉን ቻይ አባት እኔ ነኝ እስከ ማለት ድረስ ደርሰዋል እና ይሄ የተፈጸመ አይደለም ወይ የዓለማችን ኢኮኖሚ እጅግ በጣም እንደወደቀ ዛሬ በአይናችን ፊት እያየን አይደለም የኑሮ ውድነት የሚያመለክተን ምንድን ነው ወንድሞቼና እህቶቼ ይህ በእኛ ሀገር ብቻ አይደለም በአለም ዙሪያ ሁሉ ይው መመልከት እንችላለን በየቦታው ሰዎች የሚበሉትን ፍለጋ ሰዎች የሚጎርሱትን ፍለጋ በየቦታው እንደዚህ ያሉ ረጃጅም ሰልፎችና እንደዚህ አይነት ታላቅ የሆነ እንቅስቃሴ የዓለም ኢኮኖሚ እጅግ በጣም እየወደቀ ረሃብ በዓለማት ሁሉ እየተስፋፋ እንደሆነ እንመለከታለን ወንድሞቼና እህቶቼ በዓለማችን በተለያዩ ቦታ ኮንፍሌክት ወይም ግጭት ጦርነቶች ዛሬ በ2022 ከረንትሊ ይሄ እየሆነ እንደሆነ እንመለከታለን እንደውም ሰዎች የሶስተኛ የዓለም ጦርነት ይነሳል ወደሚል ስጋት ላይ እንደወደቁ እናያለን እና ዓለማዊ በዓለማዊ በዓለም ውስጥ ከፍተኛ ውዝግብ እየተነሳ ነው ዛሬ በራሽያ ና በአሜሪካ መካከል በዩክሬን ምክንያት የተነሳውን ውዝግብ ወደ ሶስተኛው የዓለም ጦርነት ያመራል የሚል ፍርሃት ዓለም ላይ እንደወደቀ እንመለከታለን ዘመኑን እንዋጅ ጌታ ኢየሱስ ክርስቶስ ሊመጣ ነው ሰዎች እየጮሁ ነው ኖ ሞር ዋር ጦርነት በቃ እያሉ እየጮሁ ነው ያሉት በጣም በተድላና በጥሩ ሁኔታ ይኖሩ የነበሩ ቤተሰቦች ሁሉ ተፈንቅል ስደት በዚህ ሁኔታ አለምን እያጥለቀለቀ ነው ያለው ወንድሞቼ ና መጽሐፍ ቅዱስ እንዲህ ይላል በሉቃስ ምራፍ 21 ቁጥር 25 ላይ ከባህሩና ከሞገዱ ድምፅ የተነሳ በምድር ላይ ያሉ ህዝቦች ይጨነቃሉ ጭንቀት ዓለምን ወጥሮ ይዟል። አለምን ዓለምን ለማጥፋት የሚችል አቅም በሰዎች እጅ ውስጥ እንዳለ እንመለከታለን የቴርሞ ኒኩለር የጦር መሳሪያ ዛሬ በተኑን ብቻ መንካት ነው ዓለምን ለማጥፋት የተባለ ዛቻ እየተነገረ ነው ያለው ወንድሞቼ ና ቶቼ በራ ዮሐንስ ምዕራፍ 11 ቁጥር 8 ላይ ምድርን ያጠፏትን የሚያጠፋበት ጊዜ መቷል። እነዚህ አውዳሚ የጦር መሳሪያዎች በብዙ መንግስታት እጅ ገብተዋል አንዳንዶች በአደጋ በጅልነት በስህተት ወይም በእብደት ሊያፈነዷቸው እንደሚችሉ ማስረጃ በተደገፈ እርግጠኝነት መናገር ይቻላል ወንድሞቼ እና እህቶቼ ዛሬ አውዳሚ የሆኑ እንደ ኒክሌር መሳሪያዎች በአሸባሪዎች እጅ ግድ በሌላቸው ሰዎች እጅ እየገባ እንደሆነ እንመለከታለን ሌላው በጣም አሳሳቢ የመጨረሻ ዘመን ላይ እንደደረስን የሚያሳየው የዓለም ህዝብ ህዝብ ቁጥር በጣም እየበዛ መሬት ራሷ ምድር ራሷ ሰዎችን ለመመገብ የማትችልበት ሁኔታ ላይ እንደደረሰች እናያለን በ2050 ዓ ም ላይ የምድር ህዝብ ብዛት ወደ 95 ቢሊዮን እንደሚደርስ ይናገራሉ ቸነፈሩ ዛሬ አለምን እያስጨነቀ ነው ያለው መጽሐፍ ቅዱስ እንደሚል ባለፉት ወራቶች እና አመታቶች ኮቪድ 19 እንዴት አለምን የማጣት ወይም እያስጨነቃት እንደነበረ ትመለከታላችሁ ጎን ለጎን የእሳት ቃጠሎ የምድር መናወጥ የጎርፍ እና ጦርነት እንደገና ኮቪድ እና ሌሎች ወረርሽኞች ሁሉ አለምን አንቀጠቀጡ በአሜሪካን እንኳን ታላቂቷ አገር እንኳን ይህንን ኮቪድ 19ን መቋቋም አልቻለችም ድል ተመታች ወይም ተያዘች እና ሪፖርቶች በየጊዜው የሚወጡት የሚያስደነግጡ ነበር የህዝብ ቁጥር የሚሞተው የህዝብ ቁጥር ሰዎች ከዚህ በሽታ አራሳቸውን ለመከላከል እና ሌሎችንም ለመርዳት ከፍተኛ የሆነ ካምፔን ይደረግ ነበረ ምድር ይላል ኢሳያስ ምዕራፍ 51 ቁጥር 6 ላይ ምድር እንደ ልብስ ታረጃለች አረጀች አየሩ ተበከለ ውሃው ተበከለ ውቅያኖሶች በሙሉ ተበከሉ እግዚአብሔር ግን አንድ ቀን ቆርጧል ያም ቀን ምድርን የሚያጠፏትን የሚያጠፋበት ጊዜ ወንድሞቼ ናያቶች የሞራል የግብረ ገብ መላሸቅ ዓለማችን ላይ ሆኖ በማያቅ ሁኔታ ነው የቀጠለው ወንድሞቼ ናያቶች ተመልከቱ እቺ ቅድስት ሀገር የምትባል እስራኤል በነዚህ በግብረ ሰዎች ተጠለቅልቃ ባንዲራውን ሳይቀር የግብረ ሰዶም ባንዲራ ይዘው በዚች ቅድስቲት ከተማ እንኳን እንደቆሙ በአሜሪካም በተላላቅ ኢሮፓ አገሮች በሙሉ የዚህ የግብረ ሰዶምነት ህግ ጸድቆ ህጋዊ እንደተደረገ እንደውም ህጋዊ ያላደረጉ ሀገሮችን በዓለም መንግስታት ተጽዕኖ ሁሉ እየመጣባቸው እንደሆነ እንመለከታለን ወንድሞቼ እናቶች ይህ እስከ መጨረሻ ድረስ እግዚአብሔርን እንዲታገስ ያደረገው ነገር ግን አሁን ትግስቱ ወደ መጨረሻ የደረሰበት ዘመን እንደሆነ እናያለን መጽሐፍ ቅዱስ ክርስቶስ ሲናገር በማቴዎስ ወንጌል ምዕራፍ 24 ቁጥር 32 ላይ ልክ በኖ ዘመን እንደሆነ የሰው ልጅ በሚመጣበት ዘመን እንደዚሁ ይሆናል በቃ የዛን ጊዜ የነበረው ይደገማል እግዚአብሔርም ሰውን በምድር ላይ መፍጠሩን የዛን ጊዜ ምን አለ ተጸጸተ ዛሬ የበለጠ እንደሚጸጸት ምንም ጥርጥር የለውም ልክ በኖ ዘመን እንደነበረ የሰው ልጅ በመጣቱ ዘመን እንደዚሁ ይሆናል ከጥፋት ውሃ በፊት ኖ ወደ መርከብ እስከመገባበት ቀን ድረስ ሰዎች ሲበሉና ሲጠጡ ሲጋቡና ሲያጋቡ እንደነበሩ እንደዚሁ እንደዚያ ጊዜ ድረስ እስከዚያ ድረስ ምንም እንደሚመጣባቸው ሳቁ ድንገት የጥፋት ውሃ እንዳጥለቀለቃቸው የሰው ልጅም ሲመጣ እንደዚሁ ይሆናል ምንም ሌላ ምልክት ላናይ እንችላለን ምንም ለውጥ ላናይ እንችላለን ነገር ግን ሁሉ ነገር እንዳለ ሊሄድ ይችላል ነገር ግን የሰው ልጅ ድንገት እንደሚመጣ መጽሐፍ ቅዱሳችን ያረጋግጥልናል እርኩሰት ፍቺ ዛሬ ከሁለት ጋብቻዎች አንዱ ትዳር እንደሚፈርስ ይናገራል የሰው ልብ ዘወትር ወደ ክፋት ብቻ እንዳዘነበለ መጽሐፍ ቅዱስ እንደሚል ምድር በእግዚአብሔር ፊት በክፉ ስራ ረከሰች አመፃም ተሞላች አየን በጣም አሰቃቂ የሆነ ሰዎች ሰዎችን እንዴት እንደሚያጠፉ ተመልክተናል በዚህ ዘመን ወንድሞቼ ና ሁሉ ነገር እየመጣ ነው መንግስታት አሁን በአሜሪካን ምክር ቤት ሰንዴይሎ ወይም የእሁድ ህግ የሚባለው ረቂቅ መጨረሻ ሊጸድቅ ደርሷል ሰዎችን በግድ በዚህ ቀን ብቻ እንዲያመልኩ የሚያስገድድ ህግ ዛሬ በተለያዩ ከተሞች በእሁድ ህግ ምክንያት ብዙ ከተሞች ተቀብለውት ይህንን በሁድለት ምንም አይነት ገበያ እንደሌለ ዝግ እንደሆነ ይናገራሉ ሰዎች ዛሬ በትልቅ ስሎጋል እሁድን ማክበር እንወዳለን ወይም በሁድ ማረፍን እንመኛለን የሚል መግለጫ እየሰጡ እንመለከታለን ስለዚህ አንድ ወንድሜ ሲናገር ሲሰብክ እንደተናገረው የሁድ ህግና የኢኮኖሚ ውድቀት እየመጣ ነው እየቀረበ ነው ከፊታችን ነው ያለው ትክክል ነው እየተመለከትን ነው እነዚህ ሁሉም የሚያመለክቱት እነሆ ሙሽራው ይመጣል ትቀበሉት ዘንድ ውጡ የኢየሱስ ምጽት እጅግ በጣም እንደቀረበ በዚህ ዘመንም እንደመጣ እንመለከታለን ታዲያ የኔ መልክት ምንድን ነው የኔ መልእክት ይሄ ነው ከእንቅልፍ የምንነሳበት ሰዓት አሁን እንደደረሰ ዘመኑን እወቁ ወንድሞቼ ና ዘመኑን እወቁ መዳናችን ዛሬ ወደኛ ኛ ቀርበዋልና ስለዚህ ከእንቅልፋችን እንነሳ ምን እናርግ ቴዎድሮስ ምን እናርግ ነው የምትለው እኔ የምለው ይህንን ነው ጌታ ኢየሱስ ክርስቶስ በደጅ ይቆሟል ጌታ ኢየሱስ ክርስቶስ ከበራፋችን ላይ ቆሟል ምን እንድናደርግ የመጀመሪያው የኢየሱስ ክርስቶስን ጽድቅ እንድንለብስ በራ ዮሐንስ ምዕራፍ 3 ቁጥር 18 ላይ እንደዚህ የሚል እናነባለን ምን ይላል ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነት አፍረት እንዳይገለጥ ነጭ ልብስ እንድታይም አይኖችን የምትኳልበትን ኩል ከእኔ ትገዛ ዘንድ እመክርሃለሁ እመክርሻለሁ ይላል ጌታ ስለዚህ ዛሬ ሙሉ ለሙሉ የክርስቶስ ኢየሱስን እምነት ወርቅ የክርስቶስ ኢየሱስን ጽድቅ ነጩ ልብስ የመንፈስ ቅዱስን የማጥራት አይቶ የማጥራት ስጦታ መንፈስ ቅዱስን ልንቀበል ያስፈልገናል ይሄ አንዱ ጥሪ ነው ሌላው ጥሪ መጽሐፍ ቅዱስ በራ ዮሐንስ ምዕራፍ ሰባት ቁጥር ላይ የሚለው እንደዚህ ነው እንደዚህ ነው የአምላካችንን ባሮች ግንባራቸውን እስከምናተማቸው ድረስ ምድርንም ቢሆን ባህርንም ቢሆን ዛፍንም ቢሆን አትግዱ አላቸው ግንባራቸውን ይሄ የመጀመሪያው ግንባራችን ይሄ ጸባያችን የሚወክል ነው ሌላው ደግሞ እግዚአብሔር እየተጠባበቀ ነው በራ ዮሐንስ ምዕራፍ 7 ቁጥር 3 ላይ እንደዚህ የሚል እናነባለን እንዲህ ይላል የአምላካችንን ባሮች ግንባር እስከምናትማቸው ድረስ ምድርም ቢሆን ወይም ባህርም ቢሆን ዛፎችንም ቢሆን አትጉዱ አላቸው እግዚአብሔር ግንባራችንን ማለት ይሄ ሀሳባችንን የምንወስንበት ጸባያችን የሚወሰንበትን ይህንን ቦታ በእሱ ሊያትመን በሱ ማህተ በሱ ባህሪ ያተመን እየተጠባበቀ ነው ያለው እስከዛ ድረስ ምንም ነገር አያደርግም ስለዚህ እኛ ለመቀደስ ወደፊቱ ልንቀርብ ያስፈልገናል ለመቀደስ ምን ያስፈልገናል እዝቅኤል ምራፍ 9 ቁጥር 4 ላይ እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፍ በመካከሏም ስለተሰራው እርኩሰት ሁሉ የሚያለቅሱና የሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለኝ ስለ እርኩሰት የሚያለቅሱ ስለሚሰራው ግፍ የሚያነቡ የሚጸልዩ እነሱ ላይ ምልክት አርክ ግንባራቸው ላይ ጻፍ ነው ያለው ወንድሞቼ እናቶች ስለ ዓለም ልናለቅ ሲያስፈልገናል ስለሚሰራው እርኩሰት ልናለቅ ሲያስፈልገናል የእኛ ድርሻ በማይመለከተን ፖለቲካና በማይመለከተን ዘረኝነት ውስጥ ገብተን እዛ ውስጥ እንድንገኝ አይደለም ከዛ ወጠን ተቀድሰን ለነዛ ለሚያረጉ ሰዎች በማዘን በእግዚአብሔር ፊት መጸለይ ይኖርብናል የዚህ ጊዜ ነው እግዚአብሔር በእኛ ግንባር ላይ ባህሪውን የሚያትመው ከሁሉም በላይ ምንድን ነው በዚህ ዘመን በመጨረሻ ዘመን ጌታችን ኢየሱስ ክርስቶስን ለመቀበል ለመገናኘት የሚያስፈልገን የሚያስፈልገን የእግዚአብሔር ቃል ጥናትና ጸሎት ነው የእግዚአብሔር ቃል ጥናትና ጸሎት ነው የሚያስፈልገን ዛሬ ስለ መጨረሻው ዘመን የሚናገሩትን ትንቢቶች በየቤታችን ልናጠና ያስፈልጋል በየሰፈራችን በግሩፕ ይህንን ማጥናት ይኖርብናል ከእንቅልፍ የምንነሳበት ሰዓት አሁን ነው ዛሬ መነሳት ይኖርብናል ስለዚህ በራ ዮሐንስ በሮሜ ምዕራፍ 3 ቁጥር 13 እና 12 ላይ ምዕራፍ 13 ቁጥር 11 እና 12 ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ ካመንበት ጊዜ ይልቅ መዳናችን ወደ እኛ ቀርበዋል ለሊቱ አልፏል ቀኑም ቀርበዋል እንግዲህ የጨለማን ስራ አውጥተን የብርሃን ጋሻ ጦር እንልበስ ይሄ ዓለማዊነት የዓለምን መከተል በዚህ በማይሞላና በማይጠገብ የዓለማዊ ምኞት ውስጥ ቅዠት ውስጥ ከመዳከር ቆመን ዛሬ የብርሃን ጋሻ ጦር እንልበስ ነው የሚለው ቃሉ የብርሃን ጋሻ ጦር እንልበስ ያ የእግዚአብሔር ቃል የእግዚአብሔር ቃል እንደሆነ እንመለከታለን እና ይህንን እንድናደርግ ጥሪ አቀርብላቸኋለሁ ከዛም በኋላ ወደ አገልግሎት እንሄዳለን ወደ አገልግሎት ስንሄድ ወንጌል ለዓለም ሁሉ ይሰበካል በማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል በዚያን ጊዜ መጨረሻው ይመጣል ወንድሞቼ እናቶቼ መጀመሪያ እኛ እንታጠቅ ቃሉን ከዛ በኋላ ይህንን የመጨረሻውን መልእክት ለህዝብ ምስክር እንዲሆን እንስበክ ለህዝብ ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል ለዓለም ሁሉ ይሰበካል ከዛም በኋላ መጨረሻው ይመጣል ና እህቶቼ እግዚአብሔር እኔና እናንተን በመንፈስ ቅዱስ ኃይል ሞልቶ በዚህ በመጨረሻ የኋለኛውን ዝናብ በኃይል አውርዶ ለዓለም የመጨረሻውን ማስጠንቀቂያ እንድንናገር ጥሪ እያቀረበልን ነው ይህ የመጨረሻ ማስጠንቀቂያ በራይ ዮሐንስ ምዕራፍ 14 ቁጥር 6 ና 7 ላይ ይገኛል ከዚህም ሌላ መላእክት በሰማይ መካከል ሲበር አየውኝ እርሱም በምድር ለሚኖሩ ለህዝብ ለነገድ ለቋንቋ ሁሉ ይሰበክ ዘንድ የዘላለም ወንጌል ይዞ በረረ በታላቅም ድምፅ እግዚአብሔርን ፍሩ ክብርም ስጡት ምክንያቱም የፍርዱ ሰዓት ደርሷልና ሰማይና ምድርን ባህርን የውሃን ምጭ ለፈጠረ ስገዱ አለ ይህንም መልእክት ለዓለም ሁሉ የምናዳረስ እኔና ነን ይህንን ለማድረግ ግን ዋና ነገሮች ያስፈልጉናል አንደኛ መንፈስ የመንፈስ ቅዱስ ኃይል ያስፈልገናል ሁለተኛ የእግዚአብሔር ቃል ያስፈልገናል ሶስተኛ መቀደስ ያስፈልገናል አራተኛ መመስከር ያስፈልገናል ሌሊቱ አልፏል ቀኑ ቀርቧል። እነሆ ከእንቅልፋችሁ ንቁ ዘይታችንን እንያዝ የእግዚአብሔርን ቃል በሙላት እንሞላ መንፈስ ቅዱስን በኃይል እንቀበል ከዛ በኋላ መቅረዛችንን እናብራ ወንድሞቼና እህቶቼ ይህንን እያደረግን ሳለን ጌታችን ኢየሱስ ክርስቶስን ለመገናኘት እንችላለን እኩል ለሊት ሲሆን አንደናበርም በማቴዎስ ወንጌል ምዕራፍ 25 ቁጥር 6ና ሰባት ላይ እንደዚህ ይላል እኩ ለሌሊትም ሲሆን እነሆ ሙሽራው ይመጣል ትቀበሉት ዘንድ ውጡ የሚል ሁካታ ሆነ በዚያን ጊዜ የምነዛ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ ይላል ዛሬ ዓለማችን በድግድግ ጨለማ ውስጥ ወድቃለች የጌታ የኢየሱስ ክርስቶስ መጽሐት እንደቀረበ ያስታውቃል ይናገራል ሁኔታ ሁሉ ነገር ግን ተኝተናል ከእንቅልፍ እንንነሳ እንነሳ መብራታችንን እናዘጋጅ ዘይታችንን እንሞላ ራሳችንን እንቀድስ ምክንያቱም የክርስቶስ ኢየሱስ ምጽሐትን ቀኒቱን እና ሰዓቲቱን አናቅም ማቴዎስ ወንጌል ምራፍ 25 ቁጥር 13 እንደዛ ነው የሚለው ቀኒቱን እና ሰዓቲቱን አታቁምና እንግዲህ ንቁ እንግዲህ ንቁ እግዚአብሔር አምላክ እኔና እናንተ ከተኛንበት እንዲያስነሳን እንድንነቃ መንፈስ ቅዱስን እንድንቀበል እግዚአብሔር እያንዳንዳችንን ይርዳል ይህ የመንፈስ ቅዱስ ጥሪ ነው ዘመኑን እነዋጅ እንግዲህ እንንቃ ወንድሞቼ እናቶቼ በመጨረሻ በኢዮኤል ምራፍ ሁለት ቁጥር አንድ ላይ ያለውን ቃል ተናግሬ እጨርሳለሁኝ እንዲህ ይላል የእግዚአብሔር ቀን መጠዋልና እርሱም ቀርቧልና በጽዮን መለከት ንፉ በቅዱሱ ተራራ እሪ በሉ በምድር የሚኖሩ ሁሉ ይንቀጥቀጡ የእግዚአብሔር ቀን መጠዋልና ጌታችን ኢየሱስ ክርስቶስ ሊመጣ ነው ጌታችን ኢየሱስ ክርስቶስ ሊገለጥ ነው ዘመኑ እጅግ በጣም የመጨረሻ ነው ወንድሞቼና ና በደመና ይገለጻል በከተሞቻችን በላይ ከፎቆቻችን በላይ በደመና ላይ ንጉሱን ከክብሩ ጋር ከመላእክቱ ጋር እናየዋለን ወንድሞቼ ና ለዚህ ታላቅ ቀን ተጋብዘናል ነገር ግን ከሚታለፉት መካከል እንዳንሆን በረከቱን ከማይቀበሉት መካከል እንዳንሆን በፍርድ ከሚቀርቡት መካከል እንዳንሆን ዛሬ ከተኛንበት እንንቃ ከዚህ እንቅልፋችን እንድንነሳና ይህንን ታላቅ ደግሞ ንጉሥ መቀበል እንድንችል እግዚአብሔር እያንዳንዳችንን ይርዳል እንጸልይ እናመሰግናሃለን ቸርና ሩሩ ፈቃር አባታችን ክብር ምስጋና ላንተ ይሁን ቅዱሱ አባታችንና ፈጣሪያችን ይህንን የመጨረሻ ጥሪ ለእያንዳንዳችን ለእኔና ለህዝቤ ይህንን ጥሪ ስላቀረብክልን እናመሰግናሃለን የሰማይ አባት ይህንን ጥሪ ችላ እንዳንል ዛሬ ከእንቅልፋችን እንድንነቃና ለመጻአትህ እንድንዘጋጅ እያንዳንዳችንን እንድትረዳን እለምናሃለን ዘመኑን እንድንዋጅ ወደ አንተ እንድንቀርብ እርዳን ይህንን ሁሉ መሻትን መፈለግንና ማድረግን በልባችን ውስጥ የምታስቀምጥ አንተ ስለሆንክ ተመስገን ይህንን ደግሞ ማድረግ እንድንችል ሀይል እንድንቀበል እያንዳንዳችንን እንታስበን እለምናሃለን በዚህ ይህንን ፕሮግራም የሚሰሙትና እኔን ጨምረ ሁላችንንም እንድታነቃቃን እና ለመጨረሻው አንተን ለመገናኘት እንድታበቃ እለምናሃለን ይህ ሁሉ ስለምታደረግ እናመሰግናሃለን በክርስቶስ ኢየሱስ ስም አሜን ወንድሞቼ ና ዘመኑን እነዋጅ በሚል ርዕስ በቢያንስ ቢያንስ በወር አንድ ጊዜ ስላለንበት ዘመን የሚናገር ተከታታይ ዝግጅት ይላችሁ ቀርባለሁ በሚቀጥለው ደግሞ ወር የዚህን ተከታይ ይዤላችሁ እስከምንቀርብ ድረስ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን ነው